መልእክተኞች በጠቅላላ ይሄ መልእክት የወረደው ለማን ቢሆንም ለሰውም ለጂንም ቢሆንም ነብይና መልእክተኛ ግን ሲመረጥ የነበረው ከሰው ልጆች ነው። ከዚህ ምን እንይዛለን? የሰው ልጅን አላህ ከጂን በላይ አልቆታል አክብሮታል። አግራችን ላይ ግን በሚያሳዝን ሁኔታ የሰው ልጆች ለጂን ሲዋረዱታል። ሂድ በሰሜን ሂድ በደቡብ ሰይፉ ጨንገሬ አዳልሞቴ ሻሺት ወሰንጋሎ ራሂሎ እየተባለ እነዚህ አግራችን ላይ ሚመለኩ ጂኖች ናቸው። ገብስማ ዶሮ ወሰራ ዶሮ ንፍሮ ዳልቻ በግ የመሳሰለው ሚታረድላቸው ማለት ምን ይባላል? አንበሶ ባንተ ማንደርሶ ይሉታል። ይሄ በቴሌቪዥን ታይቷል። እኛ ምን እንላለን? قل هو الله احد الله الصمد لم يلد ولم يولد ولم يكن له كفوا احد. ترجمه من معناته قل بل الله احد الله اكو بቸኛو ተመላኪ እሱ ነው። الله الصمد يفطران كله متጠጋ الله ነው አይደል? ምንለው ሽርክ ላይ ወደቁ ሰዎች ምን ይላሉ? አንበሶ ይሉታል። ጌታው ሸህ አንበሶ ይሉታል። ጂኑን ማለት ነው። ጂን ጌታ ሊሆን አይችልም። የጂን ሸህ የለም። እነሱ ግን ምን ይሉታል? ጌታው ሸህ አንበሶ ይሉታል። ባንተ ማንደርሶ ይሉታል። ከእስልምናቸው አጥቶ አላጡ ወንድሞቼ እየተማመን እንሂድ። እስልምናቸውን አጥቶ አላጡ። ኢሳ ብንል አንድም ይጨቃጨቀን ሰው የለም። ኢሳ ባንተ ማንደርሶ ብል ሁሉ ሰው ምን ይለኛል? ይሄ እኮ ኩፍር ነው ይላል። ከኢሳ ጋር ምንድን ነው ይግል ጠብ ያለን ይመስል? ኢሳን ማምለክ ካልተቻለ ያውም በቁርአን በሐዲስ ስለ ኢሳና ስለ እናቱ ክብር መጥቷል አልመጣም ወንድሞቼ? መጥቷል አይደል? ስለዚህ ሽርክ ሲባል የሆነ ኢሳን ተጠንቀቆ አብሬትና ለመጠንቀቅ አይደለም። ኢሳን ተጠንቀቆ አልከሶና ለመጠንቀቅ አይደለም። ተመልከት ዛሬ እነዚህ የሽርክ መንዙማ ባዮች ምን ይላሉ? አግስና አግስና ያ ኑር ሁሴን ሸፊኡ ዳሪን ይላሉ። እሺ አማርኛውስ ግራ ሊገባ አይገባም ነበር አይደል? ምን ነው በአረብኛ ለውሰው ያመጡታል። አግስና አግስና ማለት ካለንበት ጭንቅ አውጣን ካለንበት ጭንቅ አውጣን ኑር ሁሴን ሆይ ሸፊኡ ዳሪን ሁለት ሀገር ምታማልደው ይሆንከው ሆይ ይሉታል። ሁለት ሀገር አማላጅ ማን ነው ወንድሞች? አላህ ያልፈቀደለት ሰው ያማልዳል? ምልጃ ከአላህ እንጂ ከሌላ አካል ይጠየቃል? ይሄንን ሊያነግሱብን ነው የመጡት። እኛ ግን ተኝተናል። ዲናችንን ካልተማርም ይሄን ዲን ብለን እኛም ሲጨፍሩ ልንጨፍር እንችላለን። በሽርክ ቀልድ የለም።